ተታትነ ሓስባትን ስለ ዘሎ ከመይና ንኸይድ ዘለና ዝብልስ ምፍላጥ የድሊ እዩ። ሁሉም አካል የየራሱን ሀሳብና አስተያየት በመስጠት ላይ ስለሚገኝ እንዴት ነው ይሄን ያለ ነው የሚለውን ማወቅ ያስፈልጋል። በህግ የበላይነት ላይ ያለን ጽኑ አቋም አዲስ እንዳልሆነ ሁላችሁም ታውቃላችሁ። በሰላማዊ ሰልፍ ሳይቀር ነው ህገ መንግስታዊ ስርዓት ይከበር ብለን የጠየቅ ነው። እየተጣሰ እንዳለ ስለምናይ፣ ስለምንታዘብ፣ ስለምናውቅ ነው ይህን ያደረግ ነው። ስለዚህ ሰልፍ የሚያደረግ ነው እንደ ህዝብ ነው። በህግ የበላይነት ላይ ያለን አቋም አዲስ ሊሆን አይችልም። ምናልባት አዲስ ሊሆን የሚችለው እየተወሰዱ ካሉ እርምጃዎች ጋር ተያይዞ አሉ የምንላቸው ልዩነቶች ካሉ መስተቀር በቅርቡ በኢህአዴግ ደረጃ በተጠራ አንድ መድረክ ላይም የሚጠየቁ አካላት አሉ አጥንተናል ተብሎ ሲነገረን፣ በኢህአዴግ ስራ አስፈጻሚ ደረጃም ይህ ጉዳይ ታይቷል። የነበረን አቋም ግልጽ ነው። የህግ የበላይነትማ መከበር አለበት ብለናል። በተለይ እኛም ሁሌ የምንጠይቀው ጥያቄ ስለነበር ለሁሉም ዋስትና ሊሆን የሚችል የህግ የበላይነት ከሌለ ባለስልጣንም እየተነሳ የፈለገውን የሚያደርግበት አገር የሚሆን ከሆነ ዋስትና የለንም። ህግ እየተጣሰ ህገ መንግስት እየተሸራረፈ በሄደ ቁጥር መጨረሻችን ወደ ሁከትና ብጥብጥ መግባት መሆኑ ይታወቃል። ጉልበት ያለው እንዳሻው ማድረጉ ብቻ ሳይሆን አገራችንም እንደ ሀገር ወደ ብጥብጥ ነው የምትገባው። ደግሞም እያየነው ነው። የህግ የበላይነት በጎደለ ቁጥር፣ ህገ መንግስት በተጣሰ ቁጥር ሁከት መፈጠር ብቻ ሳይሆን ወደ ሞት፣ መፈናቀልና ንብረት መውደም በአጠቃላይ መያዣ መጨበጫ ወደሌለው አቅጣጫ ነው አገር የሚያምረው። ስለዚህ በዚህ ጉዳይ ላይ ያለን አቋም ያለማመንታት በዛው የጋራ መድረክ ላይ ገልጸናል። በፌዴራል መንግስት ደረጃ ወደ ተጠያቂነት መምጣት አለባቸው ያላቸው ተቋማት ሁለት ናቸው፤ ሚቴክና የደህንነት መስሪያ ቤት። ስለዚህ ጥናት አካሄደናል፣ ዝርዝር ዝግጅት አድርገናል። ስለዚህ ይህንኑ ወደ ህግ ማምጣት አለብን የሚል ነው በወቅቱ የቀረበልን ጥያቄ። ስለዚህ የነበረን አቋም እንደነገርኳችሁ ነው። በደህንነት መስሪያ ቤት ይሁን በጤና ቢሮ ይሁን በሁሉም የህግ የበላይነት እንዲከበር ነው የምንፈልገው። ስለዚህ በዚህ ረገድ ችላ ልንል አንችልም። ያን ጊዜ በዋናነት እኛ ያነሳ ነው በባለፈው መግለጫ ላይም ተጠቅሷል፣ በተወሰነ ቦታ መታጠር የለበትም የሚል ነው። እነዚህ ተቋማት የፌዴራል እንጂ የትግራይ ተቋማት አይደሉም። ስንነጋገርም እንደ ኢህአዴግ ነው የተወያየ ነው። መልካም፣ መንግስት እነዚህን ተቋማት በራሱ መንገድ መርጧቸዋል። ግን ደግሞ ሁለቱም ብቻ አይደሉም የፌዴራል ተቋማት። ተቋማቱ በርካታ ስለሆኑ ሁሉም ይፈተሹ፣ በሶስት በአራት ተቋማት ላይ ብቻ ትኩረት ማድረግ ሳይሆን ክልሎችም ይፈተሹ፣ የፌዴራል መንግስትም በፌዴራል ተቋማት ክልሎችም ራሳቸውን ይፈትሹ፣ በተለይ ህገ መንግስቱን የሚጥሱ ስላሉ። ስለዚህ የእኛ ጥያቄ የነበረው እርምጃው አስፈላጊ ነው፣ በዚህ መልኩ እናስፋው የሚል ነው። ይህ ጉዳይ በአንድ ሁለት ተቋማት ብቻ የሚያጠነጥን ብሎም አንድ ሁለት ሰው ላይ ብቻ ተደብስብሶ የሚቀር አይደለም። ሁሉም ይፈተሽ፣ እየመረጥ ብቻ የሚከበር የህግ የበላይነት የለም። በጀመራችሁት መንገድ ቀጥሉ። የራሳችሁ ምክንያት ይኖራቸዋል፣ ግን ደግሞ በሁሉም ላይ ቀጣይ ይሁን። ብዙ የተጣሰ ነገር ስላለ እዚህ ሀገር የሚል ነው በእኛ በኩል የተነሳው ነጥብ። ትኩረት ሰጠን ያነሳ ነው አንድ ጉዳይ፣ አሁንም ምልክቱ እየታየ ያለው ይህ እርምጃ ለሌላ ፖለቲካዊ ዓላማ መጠቀሚያ መሆን የለበትም የሚል ነው። ይህች ነጥብ ተነስታለች፣ ምክንያቱም ከዛ በፊት በነበሩ የፖለቲካ መድረኮች ላይ የነሱ የነበሩ ነገሮች ስለምናውቅ፣ ደህንነት መስሪያ ቤት ከማን ጋር ተያይዞ ስሙ እንደሚነሳ፣ ሜቴክም ሌሎችም ተቋማት ከትግራይ ጋር አቆራኝቶ የማንሳት አዝማሚያ ስላለ ማለት ምስ ትግራይ ተኣሳሲረን ስለዝለዓላ ካብዚ ግን ክንፈል የለና። ስለዚህ በተቻለ መጠን ልንለየው ይገባል የሚል ነበር። የህግ የበላይነት ጉዳይ ከሆነ በዛ መልኩ ይሄድ፣ የማይጠየቅ ሰው ሊኖር ስለማይገባ። ስለዚህ ለሌላ የፖለቲካ ዓላማ መጠቀሚያ እንዳይሆን ነበር የኛ ስጋት እንጂ የህግ የበላይነትን በማስከበር አይደለም። ግን በቆየ የፖለቲካ ባህል ምክንያት እንዲቀጠቀጥ የሚፈለግ አካል ማን እንደሆነ ስለሚታወቅ
እስካሁንም በተጨባጭ ያየነው ስለሆነ ከሱ ጋር እንዳይቆራኝ ህግና ህግን ብቻ ተከትሎ እንዲሄድ በግልጽ አንስተናል። የሀገራችን የፖለቲካ ሁኔታ ጠንቅቀን ስለምናውቅ የቆየ በሽታችንም ስለሆነ እና ስለምንገምትም ነው ይህን ያልነው። እናም ከዚህ ሊነጠል ይገባል እንጂ ከህግ የበላይነት ጋር ችግር የለብንም ብለን በግልጽ ጠይቀናል። ሌላው የኛ ጥያቄ የነበረው ሁሉም ነገር በማስረጃ ላይ የተመሰረተ ይሁን የሚል ነው። በፖለቲካ ላይ ተመሰርቶ ሳይሆን ወይም ማጥቃት የምትፈልገውን ግለሰብ የምታጠቃበት መሳሪያ ሳይሆን በማስረጃና በጭብጥ ላይ የተመሰረተ ይሁን የሚል ነው። ሀቅ ደግሞ የሚመሰረተው በጭብጥ ላይ ነው። ሌላ ነገር ከጨማመርበት ሀቅ የሚባል ነገር የለም። ምርዳታ ትመስል ካብ ጭብጥ ሀቅ ሳ ማለት ያ ጭብጥ ያ ጭብጥ ያ ትመስረት ሀቅ ካል ኢንቶሲ ካላ ሀቅ ዝባል የለም። ስለዚህ አመረዳታ ይመስረት ካል ወሰክሉ። ስለዚህ ከዚሁ ጋር በተያያዘ ሌላ የጨመረው ነጥብ ደግሞ በተቻለ መጠን የምንወስደው እርምጃ ማስተማሪያ እናድርገው የሚል ነው። አለበለዚያ ሁሉንም ሰው ለቃቅመህ ሰብስበህ በእያንዳንዱ ላይ ጥፋት ልፈልግ ካልክ አታጣም። በስራ ላይ ያለ ሰው ከጥፋት ነፃ ነው ማለት አይቻልም። የማይሰራ ሰው ብቻ ነው ከጥፋት ነፃ ሊሆን የሚችለው። ዝም ብለን ሁሉንም ይዘን ወደ ህግ ልንሄድ ከተባለ ማለት ነው። ማለት መለየት አለብን። ይህ ሲባል ማለት ነው መለየት መቻል አለብን። አንዳንዱ አስተዳደራዊ ሊሆን ይችላል፣ ሌላው ጥፋት ደግሞ ቴክኒካዊ ሊሆን ይችላል። ስለዚህ ከጥፋቶቹ መካከል ቅድሚያ የምትሰጠው እና የምትመርጠው ሊኖር ይገባል። ሊያስተምሩ የሚችል መልኩ ነው መሆን ያለበት። አለበለዚያ በስራ ላይ ያለ ሰው ያጠፋል፣ ፍጹም የሚባል ሰው ስለሌለ ማለት ነው። ሆን ብለህ የምታጠፋው ጥፋት ግን ያስጠይቃል። ሆን ብለህ ራስን ለመጥቀም ብለህ ከሰራክ፣ ሌሎችን ለመጥቀም ብለህ ወንጀል ውስጥ ከገባህ፣ ሆን ብለህ በህዝብና በአገር ላይ ግፍ ከፈጸምክ ግን ሆን ብለህ ነው እና ያጠፋው ትጠየቃለህ። ሌላው ያነሳነው ነጥብ እንደምታውቁት ካለፈው ዓመት ከ2010 ጀምሮ ብዙ ሰው ከእስር ቤት እንዲለቀቅ ተደርጓል። በቃ ናትና ጉለቲው ናትና ጥፋቲው ገሊድማ ፖለቲካ ነው ይጠቅም ይብዛል። ብዙ ሰው ከእስር ቤት በምህረት እንዲለቀቅ የተደረገበት ምክንያት እኛ ጋር ጥፋት አለ በሚል ሲሆን፣ እንዲሁም ደግሞ ለፖለቲካችንም ይጠቅማል በሚል ነው። አሸባሪ የተባሉት ሳይቀር ተፈቷል። አካሄዱን ትተን ለፖለቲካው ይጠቅማል በሚል ብቻ ምክር ቤቱም ማሻሻል የሚገባው እንዲያሻሽል ተደርጎ እንዲፈቱ ተደርጓል። ከሰባትም ኦነግም ማንም የቀረ የለም። ስለዚህ ይህ አይነቱ ውሳኔ ወስነን ስናበቃ አሁን ማሰር ምን ማለት ነው? በአንድ በኩል ምህረት ብለን ያለገደብ ሰዎች ከእስር ቤት ለቀን ስናበቃ፣ በዚህ በኩል ደግሞ ጥፋተኞች ብለን በዘመቻ እያስገባ ነው። ስለዚህ ምህረትና ይቅርታ የሚባለው ነገር ከመቼ እስከ መቼ ነው የሚሰራው? እሱም ግልጽ መሆን ያለበት ነው። ከዚህ ዓመተ ምህረት ጀምሮ ወደ ኋላ የተፈጸሙ ጥፋቶች በምህረት መታለፍ አለበት ከተባለ፣ ከዚህ ዓመተ ምህረት ወይም ከ2010 ወይም ከ2011 ዓመተ ምህረት ጀምሮ ወደ ኋላ ያለው በሙሉ ሊቆጠር ነው ማለት ነው። ካልሆነ ደግሞ ያ የሰጠነው ምህረት ተመልሶ ሊተገበር ነው ማለት ነው። ስለዚህ እንደዚህ አይነት አሰራር የሚሰፍን ከሆነ በአንድ ሀገር ውስጥ ጉራማይል የሆነ አይነት አሰራር እያሰፈን ነው ማለት ነው። እናም እዚህ ላይ ያለው ተቃርኖ መታየት አለበት። ሀዘዚ ጥፋተኛ ሳትዩን ካብዙ ላይ ኩና ንወገዘልና ስለዚህ ራአና ይሁን ሆነ። አሁን ይህን ስንል ጥፋተኛ ናቸው በሚል መነሻ አይደለም ይህ አስተያየት እየሰጠን ያለ ነው። ምክንያቱም ሂደቱን ግን አላየ ነው። ነገሩን የምንመለከትበት የአስተሳሰብ መነጽሩን ብቻ ነው። ላይላን ገምግመን ሙሉ መሆን አለበት እያልን ያለ ነው። ለቅድም ለገለጽኩት ፖለቲካዊ መሆን የለበትም፣ የብሔር መስመር መከተል የለበትም ነው። ድንበሩ የቱ ጋ ነው ብለን መጠየቅ አለብን። በሙስና የታሰሩ ሰዎችን በምህረት ለቀህ ሌሎችን መልሰህ በሙስና ማሰር ምን ማለት ነው? መለኪያውስ ምንድን ነው? ስለዚህ አንድ ወጥ በሆነ መንገድ በዓመተ ምህረት ወስደን ከሆነ ሰዎችን በምህረት የምንለቀው እዚህ ጋር ጥንቃቄ ማድረግ ያስፈልጋል። እነዛ ምህረት የተሰጣቸው ሰዎች ጥፋት ሰርተዋል የተባሉባቸው ዓመተ ምህረቶች፣ እነዚህ አዳዲሶቹ ተከሳሾች ጥፋት ካጠፉባቸው ዓመተ ምህረቶች ጋር ተመሳሳይ ከሆኑ ምህረቱ ይመለከታቸዋል ማለት ነው። ምናልባት
በቀሩ ጊዜ ተፈጠረ ስለተት ከሆነ ግን ላይ መለከታቸው ይችላል። አሁን ይሄንን የምንለው በመረጥ ተፈቅሶዎች ጋር የነዚህን ጉዳይ በነጽጥር እንመረከተው ለማለትም አይደለም። ምክንያቱም ሰሞኑን የታሰሩ ሰዎች ጥፋት መፈጸማቸው ገና በፍርድ ቤት አልተረጋገጠም። እሱም የሚሆነው ወንጀል መስራታቸው በተጨባጭ ፍርድ ቤት ከተረጋገጠ ነው።